በፓርላማ ዲፕሎማሲው ዘርፍ የሀገሪቱን ሉዓላዊነትና የህዝብን ጥቅም በማስቀደም ትኩረት ሰጥቶ እንደሚሰራ የህዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አስታወቀ። ቋሚ ኮሚቴዎች 2015 በጀት ዓመት እቅዶቻቸውን ለምክር ቤቱ አስተባባሪ ኮሚቴ አቅርበዋል። የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ፣ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ፣ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ እቅዶቻቸውን አቅርበዋል። በ2015 በጀት ዓመት የምክር ቤቱን አራት ቁልፍ ተልእኮዎች በሚገባ መወጣት የተጀመረውን ልማት ማፋጠን፣ የዜጎችን ሰላምና ደህንነት፣ የሀገሪቱን ሉዓላዊነት መጠበቅና መልካም አስተዳደርን በማስፈን በትኩረት እንደሚሰራም ተገልጿል። በአስፈጻሚ መስሪያ ቤቶች የሚያደርጉት ክትትልና ቁጥጥር ስራዎች ተጠናክሮ የሚቀጥል መሆኑም ተገልጿል።